አሁንም እናወራው ስለ አር ማፒንግ ይሆናል። ቤዚክ ማፖችን እዚህ ቪዲዮ ላይ እንሰራለን። ያው ዞሮ ዞሮ አር ስቱዲዮና አርን እንደጫናችሁ በማመን ነው እዚህ ላይ ገባ ነው። ስለዚህ አጠቃላይ ነገር እናወራና ምን አይነት ፓኬጅ ያስፈልጋል፣ ዳታ ሶርሳችን ምንድነው፣ ቤዚክ ማፕ ምን ሰራቸውን እንሰራለን አራት አይነት ከዛላ ማጠቃለያ አድርገን እንበቃለን። እንደ መግቢያም ነው ያው በአር ፓኬጅ አድቫንስድ የሆኑ ማፖች ይሰራል። ነገር ግን ያው ሰም ፓኬጅ ላይ ፎከስ ማድረግ አለባችሁ። እኛ ለፕሮፖዛል ለተሲስ ሳይት ማፕ ኮርዲኔት ፖይንት የመሳሰለ ለመስራት ለሜተድ ፓርት የሚጠቅማችሁ ላይ ፎከስ እናደርጋለን እዚህ ቪዲዮ። በተረፈ ዩዚንግ አር ትልልቅ አናሊሲሶች መስራት ይቻላል። እኛ ግን ዋይድ ሬንጅ ኦፍ ስተዲ ሳይት ማፕ ለመስራት ብቻ እዚህ ቪዲዮ ላይ እንጠቀማለን። ሶ ዩ ካን ፕሎት ካንትሪ ሪጅን ኮርዲኔት ፖይንት ሪቨር የመሳሰሉትን መስራት ይችላላችሁ ዩዚንግ ፍሪ ዳታ ሶርስስ። እንደ ፓኬጅ የመረጥነው ኤስፒ ፓኬጅ ነው የሚሆነው። ኤስፒ ፓኬጅ ለምንድን ነው የመረጥነው? ሞዲፋይ ለማድረግ አናላይዝ ለማድረግ ብዙ ፋንክሽን ባይሰጥም ከ100 በላይ አር ፓኬጆች ጋር ግንኙነት እስኪ አር ከፍተን ቀጥታ ከዚህ በፊት ያው ስላሳየኋችሁን ይሄ እዚህ ጋር መፈጥነው አር ፕሮጀክት እንፍጠር። ምን እንበላ አሁን እንደ ድሮ ፕሮጀክት 1 ፕሮጀክት 2 ፕሮጀክት 3 ሳይሆን አር ማፕ የሚል ትክክለኛ ስም እንስጠው፣ ያው ማፕ ስለምንሰራ ማለት ነው። ስለዚህ አሁን በዚህ ኬዝ ምንድን ነው ያደረግነው? ፕሮጀክት ፈጠር ማፕ ለመስራት የሚያገለግለንም ፕሮጀክት ፈጠር ማለት ነው። ይሄ ፕሮጀክት በስነ ስርዓት መቀመጥ አለበት። ማፕ ለመስራት ከፈልጋችሁ እዚህ ጋር የምትጽፏቸውን ኮዶች በሙሉ በስነ ስርዓት ማስቀመጥ አለባችሁ። ሶ ኮድ ለመጻፍ ያው የስክሪፕት ዊንዶው ነው የምንከፍተው። ይሄንን ቪዲዮ ያው ቪዲዮ 1 እንበለውና የምንሰራው ቤዚክ ማፕ ስለሚሆን ቤዚክ ማፕስ እንበለው። ይሄ በስነ ስርዓት አሁን እዚህ ጋር በሚሰራ መልክ መስራት አለባችሁ። ስክሪፕታችንን ያው አር ስክሪፕት የሚባል ፎልደር ውስጥ ቤዚክ ማፕ ብለን እናስቀምጣ አይ ቲንክ ኢስ ቤስት። ስለዚህ አር ስክሪፕት ፎልደር ውስጥ ቤዚክ ማፕ ብለን እናስቀምጣዋለን። ሶ ቤዚክ ማፕ የሚባል ምን ፈጠርን ማለት ነው? አር ስክሪፕት ፋይል ፈጠርን ማለት ነው። ኦኬ ስቴፕ አንድ የሚሆነው ኢንስቶል ኤንድ ሎድ ማድረግ ነው። እዚህ ጋር አውትላይናችሁን አትርሱት። የነጥብ ነጥብ ማድረገው የአውትላይን መስጫ ነው። በኋላ የምንፈልጋቸውን ኮዶች እነዚህን ክሊክ እያደረግን ነው የምናገኘው። እነዚህ ቱቶሪያሎችን ከጨረሳችሁ በኋላ በሁለት ደቂቃ ውስጥ ማንኛውንም ማፕ ትሰራላችሁ። ሶ ኢንስቶል አድርጉት ፓኬጁን። ኢንስቶል ዶት ፓኬጅ ብላችሁ ኤስፒን ራን ስታደርጉ እዚህ ጋር ራን ስናደርገው መጫን ይጀምራል። ይሄ ዋርኒንግ ምናምን የሚለውን ተውትና እስኪጭን ጠብቁት። ከጫነ በኋላ ደግሞ ምን ማድረግ አለብን? ሎድ ማድረግ አለብን። ያው መጫኑን የምታውቁት እቺ የግሬተር ዛን ምልክቷ ብሊንክ ብሊንክ የሚያደርግበት ቦታ ላይ ያለችው የግሬተር ዛን ምልክቷ ሲያሳየን ይሆናል ማለት ነው። ከዛ በኋላ ላይብረሪ ኤስፒ ሎድ ታደርጉታላችሁ፣ አክቲቬት አደረጋችሁት ማለት ነው ለስራ። ዚስ ኢዝ ዘ ፈርስት ኢምፖርታንት ስቴፕ። ስለዚህ የመጀመሪያ ስቴፓችን ኢንስቶል እና ሎድ ማድረግ ነው። ሁለተኛ ስቴፕ የሚሆነው ዳታ ማግኘት ነው። በእኛ ኬዝ ዳታ ሶርሳችን ዳታቤዝ ኦፍ ግሎባል አድሚኒስትሬቲቭ ኤሪያስ ይባላል፣ GADM ዴቨሎፕድ ባይ ኤ ግሩፕ ኦፍ ዞኦሎጂስት እና አግሪካልቸራል ሳይንቲስት ነው ዴቨሎፕ ያደረጉት። ናሽናል ገቨርንመንት እስከ ኤንጂኦስ ከተለያየ ቦታ ነው የተሰበሰበው። ፐብሊክ ዳታቤዝ ነው፣ ፍሪሊ አቬለብል ነው። ለአካዳሚክ ለነን ኮሜርሻል ችግር የለም። ዋናው ጎሉ ኦል ካንትሪ በተለያየ ሌቨል አት ኤኒ ታይም ዳታ ማግኘት አለባችሁ የሚል አይዲያ ይዞ የተነሳ ዌብሳይት ነው። ኤፊዩ ኤክስፖርት ፎርማት ነው የሚሰጠው ለጂአይኤስ እና ለአር ብቻ። ሀይ ሪሶሉሽን ግን አለው። ፍሪ ዳታቤዝ መሆኑ ብቻ አለም ከአርክ ጂአይኤስ ሁላ ከኮሜርሻል ሶፍትዌር ማለት ነው ይበልጣል ተብሎ የሚነገርለት ደረጃ ማለት ነው። ግሎባል አድሚኒስትሬቲቭ ኤሪያ አራት ሌቨል አለው፣ ሌቨል 0፣ ሌቨል 1፣ ሌቨል 2 እና ሌቨል 3 የሚባሉ። አሁን በእኛ ኬዝ ካንትሪ፣ ሪጅን፣ ዞን፣ ወረዳ ምንለው ማለት ነው። ዞሮ ዞሮ ፖለቲካል ኩዌሽን ባውንደሪ ላይ ስለሚኖሩ እነዚህን ኩዌሽኖች አስተውሉት። ይሄ ዳታ ሲሰጣችሁ እነዚህ ነገሮች ላይ አስተውል ይችላል። ኦኬ ወደ ስቴፕ 2 ስንሄድ ስቴፕ 2 ምንድነው? ስለዚህ የሚሆነው ዳውንሎድ ፋይል የምንለውን ዳውንሎድ እናደርጋለን። ቅድም እንደነገርኳችሁ ከGADM ማለት ነው።
ስለዚህ ዳውንሎድ የምናረጋግበት ሳይት የት ነው የሚሆነው? ከ GADM ማለት ነው። ከ GADM ዌብሳይት ሳይት ሳይሆን ዌብሳይት ከዌብሳይቱ ዳውንሎድ እናረጋለን ማለት። ዌብሳይቱ ታች ዲስክሪፕሽን ላይ ጽፌላችኋለሁ GADM.org ነው የሚለው። እሱን ክሊክ ስታረጉት ይሄን ሳይት ነው የሚከፍትላችሁ። ይሄን ሳይት ልክ ሲከፍትላችሁ ቀጥታ ዳታ የሚለውን ትነኩታላችሁ። ከዛ በኋላ ዳታ ለማግኘት ካንትሪ የሚለውን ክሊክ ስታረጉት ይሄን ሳይት ከፍታላችኋል። እዚህ ጋር የካንትሪ ስሞች አሉ። ኢትዮጵያ ብላችሁ ልክ ስትጀምሩ የኢትዮጵያን ስም ይከታል። ከዛ በኋላ እነዚህ ሼፕ ፋይሎች ያመጣል። SP, SF እና KMZ ፋይሎች ማለት ነው። እኛ ምን እንፈልገው ግን SP ፋይሉን ነው። ሌቨል 0, ሌቨል 1, ሌቨል 2 እና ሌቨል 3 ክሊክ ስታረጉት አራት አይነት ዳታዎችን ዳውንሎድ ማድረግ ይጀምራል። ስለዚህ አራት አይነት ዳውንሎድ ያደረጋቸውን ፋይሎች እንደጨረሰ በኔኬዛውን ዳውንሎድ ላይ ነው የተቀመጡት። እናንተ የትም የሚቀመጥ ከት ብላችሁ ወደ ፕሮጀክት ፋይላችሁ መውሰድ አለባችሁ። ይህን መልመድ አለባችሁ። የእኛ ፕሮጀክታችን አርማፕ ነው። እዛ ላይ ወስደን ፎልደር እንፈጥራለን። ምን እንበለው? ዳታ ደስ ያላችሁን በሉት። ክላ አሁን GADM እንበለው እና እዛ ውስጥ ፔስት እናርገው። ወደ ፕሮጀክታችን ውስጥ ከተት ነው ማለት ነው። ፋይል አራት ፋይሎች 0 1 2 3 መለያቸው ማለት ነው። ስማቸው ተመሳሳይ ሆኖ በ0 በ1 በ2 በ3 ነው የሚለያዩት። ይሄንን ካረጋችሁ በኋላ ፋይሉን ትራንስፈር ካረጋችሁ በኋላ ወደ አርማፕ አሁን ወደ አርስቱዲዮ ሜት ይችላልላችሁ። አርስቱዲዮ ጋር ስትሄዱ ይሄ ፕሮጀክታችሁ ውስጥ ገብቷል። GADM ብሎ ፎልደር ውስጥ አከቶታል። ስለዚህ ቤዚክ ማፕ ለመስራት ዳታ አለን ማለት ነው። ዳታችሁ ቅድም እንደነገርኳችሁ ፎር ሌቨል ነው ያለው። የካንትሪ ዳታ ሌቨል 0 ይባላል። የሪጅን ዳታ ሌቨል 1 ይባላል። የዞን ዳታ በእኛ ኬስ ሌቨል 2 ይባላል። ወረዳን የያዘ ዳታ ሌቨል 3 ይባላል። በሌቨል 0 ካንትሪን ስላለን፣ በሌቨል 1 ሪጅንን ያካተተ፣ በሌቨል 2 በዞን የተከፋፈለ፣ በሌቨል 3 ደግሞ በወረዳ የተከፋፈለ እናረጋለን። ሌትስ ዱ ዛት ወደዛኛው ስቴፕ እንሄድ። ስለዚህ አሁን ስቴፕ 3 ጋር ነን። ኦሬዲ ዳታችን ዳውንሎድ አድርገናል ከGADM ዌብሳይት። ስለዚህ ፕሎት ዘ ቤዚክ ማፕ ሶስተኛ ስቴፓችን ይሆናል ማለት ነው። ከቤዚክ ማፕ ፕሎት ለማድረግ የመጀመሪያ ፈርስት ምንድነው የምታረጉት? የመጀመሪያ ስራችሁ የሚሆነው specify the file directory ያስቀመጣችሁትን ፋይል እናንተ አርማፕ ውስጥ የከተታችሁት ፋይል አለ እሱ ነገር የት እንደሚገኝ አር ፕሮግራም እንዲያውቀው ማድረግ አለባችሁ። እንዴት ነው የምናረከው? ይሁን እዚህ አርማፕ ፕሮጀክታችን ውስጥ ከተነዋል። ስለዚህ ወደ ፎልደር ሂድ በሉት። ሾው ፎልደር ስትሉት ወደ ፎልደር ይወስዳችኋል። ከዛ በኋላ ፎልደሩን ስትከፍቱት GADM ብለን የከተትናቸው ፋይል ማለት ነው። ራይት ክሊክ ታረጋግና ፕሮፐርቲ ታያላችሁ። ፕሮፐርቲ ላይ ምን ያሳያችኋል? ሎኬሽኑንና ስሙን ደግሞ ከላይ ጽፎላችኋል። ስለዚህ ሎኬሽን የሚለውን ኮፒ ታረጋጉታላችሁ። ከዛ ወደ አር ፕሮግራማችሁ ትሄዳላችሁ። ትሄዱና ኮፒ ያረጋችሁትን ፔስት ታረጋላችሁ። ስለዚህ የመጀመሪያ ኮፒ ያረግነው የካንትሪ ስለሆነ የGADM ፋይል ሎኬሽን GADM ፋይል ሎኬሽን የመጀመሪያ ሎኬሽን ስም የምንድን ነው የሚሆነው? የካንትሪ ነው የሚሆነው። ካንትሪ ፋይል ነው የሚሆነው። ስለዚህ ኮፒ ያላችሁትን ኮንትሮል ቪ ወይም ፔስት በሉት። ፔስት ስትሉት ፔስት ይሆናል። ከዛ በኋላ ተመልሳችሁ ወደ ፋይሉ ትሄዳላችሁ። ወደ ፋይሉ ትሄዱና የፋይል ስሙን ትይዙታላችሁ። ፉል ፋይል ነው የሚሆነው። .rds የሚለውንም ጨምሮ ኮፒ ትሉታላችሁ። ኮፒ ካላችሁት በኋላ ፔስት በሉታል። ኮንትሮል ቪ ወይንም ፔስት ስላሽ አርጋችሁ ነው። ኦኬ ስላሽ ነው እዚህ ጋር ያረግነው። ኦል ባክ ስላሽ ሆኑትን ወደ ስላሽ ቀይሯቸው። this is very important ወደ ስላሽ ቀይሯቸው። ስለዚህ d 2 ኮለን ስላሽ armap ስላሽ gadm ስላሽ ብለን ፋይል ኔሙ ነው እዚህ ጋር ፋይል ኔሙ ተመሳሳይ ነው ይሁን ብያቸዋለሁ። except ለካንትሪ 0 ነው፣ ለሪጅን 1 ነው፣ ለዞን 2
ሁለት ነው ለወረዳ 3 ነው። ስለዚህ ይሄን ነገር ኮፒ አርገን ፔስት ብንለው ካንትሪ የሚለውን ወደ ሪጅን ቀይሩት። ሁለተኛ ሎኬሽኑ ለማየት ሪጅንን ለማየት ፋይል ዳይሬክተሪው ማለት ነው 0 የሚለውን አንደርኩት ሪጅን ሲሆን 1 ስለሚሆን ማለት እንደገና ኮፒ አረጋችሁትን እዚሁ ፔስት ባሉትና ይሄንን አሁን ተመሳሳይ የሆነ ስቴፕ ደጋግመን እናናረግ እዛ ፋይሉ ምናምን ኮፒ ከመናረግ እዚሁ ፔስት ባሉትና ኮፒ ፔስት ባሉት ኮፒ ctrl v ፔስት ባሉት ከዛ በኋላ ቁጥሩን ነው የምትቀይሩት 2 ሲሆን የዞን ይሆናል። አሁንም የወረዳ ፋይል ለማግኘት ፔስት ልታላችሁ አሁንም መጻፍ ሳይሆን ፔስት ብንለው ነው የሚሻለው። ኮፒ ፔስት ባሉት ኮፒ ፔስት ስትሉት ሁለት የነበረችው አሁን እዚህ ጋር 3 አረጋታለሁ ምክንያቱም ወረዳ ስሙ 3 ነው። GADM 36ETH 3SP.RDS ስማቸው በቃ ሚለያየ በቁጥሩ ብቻ ስለሆነ ነው። ዜን ሰከንድ ስቴፕ የሚሆነው ስፔሲፋይ ካረጋችሁ በኋላ ፋይል ዳይሬክተሪውን ፕሎት ዘማፕ ወጀመራ የማንን ማፕ ነው የምንስለው? የካንትሪ ማፕ ነው የምንስለው። የካንትሪ ማለት የኢትዮጵያ ካርታ ቅድም እንዳሳየዋችሁ የኢትዮጵያ ካርታ አለ። ሁለተኛው ማፓችን የኢትዮጵያ ካርታ በሪጅን ተከፋፍሎ ነው። ሶስተኛው ማፓችን የኢትዮጵያ ካርታ በዞን ተከፋፍሎ ነው። አራተኛው ማፓችን የኢትዮጵያ ካርታ በወረዳ ተከፋፍሎ ነው። ስለዚህ ከካንትሪ እንጀምር። ካንትሪ ማፕ ላይ ካንትሪ ባሉና አልት ማይነስ ነው የምታረጉት። እቺ ለዛን ማይነስ ምልክቷ ለማግኘት ወይም አሳይን ለማድረግ ማለት ነው። አልት ማይነስ አርጌ ሪድ አርዲኤስፒ እየጽፍና ከዛ በውስጡ የፋይል ስፔሲፋየር አቁተን የፋይል ኔም ኮፒ ቢይ ይመጣና አንደር ኮቴሽን ፔስት ልዋለሁ። ስለዚህ ምንድነው የጻፍኩት? ካንትሪ የሚለውን ጽፌ አልት ማይነስ አረኩና ሪድ አርዲኤስ ቅንፍ ተከፈተ አንደር ኮቴሽን የፋይል ኔሙን ስም ኮፒ ቢይ ፔስት አረኩት። ከዛ በኋላ ፕሎት ካንትሪ ብለው ራን እናረጋለን። ከዛ እዚህ ጋር ዝም ብዬ ራን አልኩት። ካንትሪ የሚለውን የላይኛውን ራን ሳልል ሁለተኛውን ዝም ብዬ ራን አልኩት። ይሄንን ራን ማለት ነበረብኝ። ስለዚህ መጀመሪያ ይሄን ራን ልዋለው ከዛ ሁለተኛ ወይም አንድ ላይም ሼድ አርጌ ራን ማለት ይችላል። አሁን ራን ብለው እሺ ይላል። እዚህ ጋር እንደምታዩት የኢትዮጵያን ካርታ ስለሆነ ኦኬ ሁለተኛ የምንሰራው የሪጅን ማፕ ይሆናል። ስቴፑ ተመሳሳይ ነው። ስለዚህ ሪጅን ማፕ ለመስራት አሁንም አሳይን እናደርጋለን። የፋይል ኔም መጀመሪያ እንዲያገኘው ፋይል ኔም ያለበትን ቦታ አሳይን እናደርጋለን። በነገራችን ላይ አሁን ካንትሪ ብዬ ቅድም አልት ማይነስ ነው ብዬ ነካሁት ብያችኋለሁ። አሁንም ሪጅን የላይኛውን ኮፒ አርጌ ፔስት ላርገውና ደጋግሜ ከምጽፍ ማለት ነው ካንትሪ የሚለውን ወደ ሪጅን ቀይሩት። አሁንም ስም ላይ ምንድነው የሚለየው ይያቻለሁ። ኮፒ ፔስት አርጌ ባመጣው የሚለየው ዞን ሊቲን ቁጥሯ ነው። ዋን አርጓለሁ ለሪጅን ሲሆን አንድ ቁጥር አረኩት። ፕሎት የሚለውን ሪጅን ልዋለሁ። ከዛ በኋላ ምን ያደርግልኛል ማለት ነው የኢትዮጵያን ካርታ በሪጅን ከፋፍሎ ይስልልኛል። ይሄንን ሁለቱን ሼድ አርጌ ራን ብለው ቀጥታ ማፑን በሪጅን ከፋፍሎ ኢትዮጵያን ያስቀምጥልኛል። ኦኬ በዞን ከፋፍሎ እንዲያስቀምጥልኝ ምንድነው ማረገው? ሶስተኛው ማለት ነው አማራጭ በዞን ተከፋፍሎ እንዲቀመጥ። ስለዚህ ዞንስ ማፕ ማለት ነው። ዞንስ ማፕ ለመስራት አሁንም ዘሴም ነው። የላይኛው ፋይል እናመጣዋለን። ቁጥሯን ብቻ ነው የምንቀይረው። ካንትሪ የሚለውን ዞን እንለዋለን። ከዛ በኋላ ቁጥሩ እዚህ ጋር አሁን የዞን ሲሆን ስንት ነው የሚሆነው ብያችኋለሁ። ሁለት ቁጥር ነው የሚሆነው። እሱን ካልቀየርጋችሁት ወይ ይህን ስም ስለቀየራችሁት የዞን አያመጣ ዜሮውን ነው የሚያመጣ። ዋና ነገር ፋይሉን ነው ሪድ የሚያደርገው። እዚህ ጋር ላይ እንዳያችሁት ቁጥሩን ለዞን ሲሆን ሁለት እንለዋለን። አንድ ላይ ሼድ አድርገን አሁን ራን ስንለው የዞን ካርታ ኢትዮጵያን በዞን ከፋፍሎ ያመጣል። ኦኬ ኔክስት
የወረዳ ነው የምንሰራ። በወረዳ ስትከፋፈል ምን እንደምትመስል ለማየት ደግሞ አራተኛ ስቴፓችን ማለት ነው ወረዳ ማለት ይባላል። ኢትዮጵያም በወረዳ ከፋፍለን የምናስቀምጥበት ኬዝ ነው ማለት ነው ይሄኛው። ተመሳሳይ ነው። አሁንም ፋይሎቹን የላይኛዎቹን ፔስት እንበለው ደግሞ ኦልሬዲ ኮፒ አደረግ ወይም የዞን የሚለውን እስቲ ኮፒ ብለን ፔስት እንበለው። ከዛ በኋላ ቁጥሩን መቀየር እና ስሙን መቀየር ነው። ይህንን እንድናስታውስ ወደፊት ስለምንጠቀመ ነው ትክክለኛ ስም እናስቀምጠው። ወረዳ ስፔሊንግን ሁላ መሳሳት የለባቸውም። በኋላ እሱን አክቹዋሊ አር ያግዛቸዋል። ችግር የለም። በተሳሳቱ ወረዳ ብላችሁ ጻፉት። ይህንን እንዳለ ሼድ አርጋችሁ ራን ብትሉት አሁንም እዚህ ጋር ምን ያደርጋል? በዞን የከፋፈለ የነበረውን የኢትዮጵያን ካርታ በወረዳ ይከፋፈላል። በወረዳ ሲከፋፈል ይህን ይመስላል። ከዚህ ተነስተን ሌሎቹን እንሰራለን ማለት ነው። ስለዚህ አራት አይነት ማፕ ነው የሰራነው። የመጀመሪያ ማፕ የኢትዮጵያ ካንትሪ ማፕ፣ ሁለተኛ ማፕ የሪጅን የዞን የወረዳ። አራት ማፖችን መስራት ይችላል ማለት ነው። ቤዚክ ማፕ ላይ ይሄን ሴቭ አድርጉት። በስነ ስርዓት መቀመጥ አለበት የኮድ ለወደፊቱ በስነ ስርዓት መቀመጥ አለበት። ስለዚህ ማፑን ከፈለጋችሁት በኋላ ማንኛውንም ማፕ እንዴት አድርጋችሁ ነው ወደ ዶክመንታችሁ የምትወስዱት የሚለው ለማየት ስቴፕ 4 እንዴት አድርጋችሁ ሴቭ ነው የምታደርጉት ወይም እንዴት ኤክስፖርት አድርጉታላችሁ የሚለው ለማየት ኤክስፖርት ዘ ማፕስ ወይም ኮፒ አድርጋችሁ ለመውሰድ ከፈለጋችሁ ይችላላችሁ። እዚህ ጋር ምንድነው የምናደርገው? ኤክስፖርት የሚለውን እዚህ ላችሁ ከሆነ ከሜኒውም መውሰድ እንችላለን። አራቱም አለ እዚህ ጋር። ስለዚህ ዙም ስታደርጉት አራቱም ካርታ ይመጣል። ባክ ኤንድ ፎርዝ እያደረጋችሁ ማየት እንችላላችሁ። በሪጅን የተከፋፈለ፣ ከዛ በኋላ በዞን የተከፋፈለ፣ ከዛ በኋላ ደግሞ በወረዳ የተከፋፈለ አራት ፋይሎች አሉ። አራት ነገር ሰርተናል። ኤክስፖርት ማድረግ ከፈለጋችሁ ወደፊት ወደ ኋላ እየመጣችሁ ኤክስፖርት ማድረግ ነው። ስለዚህ አሁን እዚህ ጋር ለምሳሌ ይህንን ካርታ ኤክስፖርት ማድረግ ፈልግ፣ ሴቭ አስ ኢሜጅ የሚለው እነካዋለሁ። ከዛ ቀጥታ አርማ ፖስት ነው የሚከተው። ወረዳ ብዬ ጽፍና ፕሮጀክታችን ላይ ነው የሚከተው ማለት ነው። ወረዳ ማፕ ብዬ ሴቭ እለዋለሁ። በፈለጋችሁት የፋይል ፎርማት ያደርግላችኋል። በፈለጋችሁት የፋይል ፎርማት ያደርጋል። ዳይሬክተሪ ላይ ግን ያው ኢሜጅ ስለሆነ የምናስቀምጠው ለኢሜጅ የሚሆን ፎልደር ክሬት ማድረግ እንችላለን ብያቸዋለሁ። ስለዚህ ማፕስ ልትሉ ትችላላችሁ። ደስ ያላችሁን ስም ስጡት ብቻ ፊገር እና ፒክቸሮች የሚቀመጡበት ቦታ ማፖች የሚቀመጡበት ቦታ ሊሆን ይችላል። ስም ልሰጡት ትችላላችሁ እዚህ ጋር። ስለዚህ እሱን ኦፕን ትሉታላችሁ። እዚህ ጋር ይቀየራል። ያው ኦርጋናይዝ እንዴት እንደምታደርጉ ከዚህ በፊት ያው ነግሬያችኋለሁ። ኦርጋናይዝ ሲስተም ነው። ፎልደራውን ክሬት ያደርጉት ኦርጋናይዝ ሆኖ ሴቭ ያደርጓቸው ነገሮች ራሳቸውን ይችላል እንዲቀመጡ ማለት ነው። ከዛ ሴቭ ብለዋለሁ። አሁን ፋይሉን ሄዳችሁ ፕሮጀክታቸው ውስጥ ብታዩት፣ ማፕስ የሚለው ውስጥ ብታዩት ቁጭ ብሎ ታገኝታላችሁ ማለት ነው። ስለዚህ ኤክስፖርት ለማድረግ በዚህ መልክ ሁሉንም ባክኤንድ ፎርዝ እያደረጋችሁ ማድረግ ትችላላችሁ። ለምሳሌ ይህኛውን ደግሞ ኢን ዘ ፎርም ኦፍ ፒዲኤፍ ማድረግ ትችላላችሁ። ዞሮ ዞሮ አሁን ማፕ ጋር ይሄዳል። ምንድነው ፎልደሩን ያውቀዋል ማለት ነው። ይህን ዞን ማፕስ ብዬ ሴቭ ማድረግ ይችላል። አሁን በፒዲኤፍ ፎርማት ደግሞ አስቀምጥኩት ማለት ነው። በዚያም ፋይል ውስጥ ሂጅ ቼክ ባደርገው በፒዲኤፍ ፎርማት ተቀምጧል። ስለዚህ የሰራኋቸው ማፖች በሁለት መንገድ ወሰድኩ። በሶስተኛ መንገድ ደግሞ ኮፒ ፔስት ነው። ኮፒ ፔስት ለማድረግ ኮፒ የሚለውን ትወስዳላችሁ። ወርድ ፋይል ከፍታችሁ ወይም ዶክመንታችሁ ላይ ሊሆን ይችላል ፔስት አድርጉ። ኦኬ ሶ ዋትስ ዘ ኪ ፖይንት? የመጀመሪያ ነገር ማፕ ስንሰራ ኢትዮጵያ ማፕ ለመስራት ሌቨል 0፣ ሪጅን ለመስራት ሌቨል 1፣ ዞን ለመስራት ሌቨል 2፣ ወረዳ ለመስራት ሌቨል 3 እንደተጠቀምን አትርሱ።
ፋይላችሁ ሪፕሮዲዩስ ሪፒት የሚሆን ነገር ስለሆነ አርስ ክሪፕታችሁን ሴፍ በሆነ ሁኔታ አስቀምጡት። በኋላ በሁለት ደቂቃ ውስጥ የምትፈልጉትን አይነት ፋይል ትሰራላችሁ ብያቸዋለሁ፣ ግን አርስ ክሪፕታችሁን በስነስርዓት ማስቀመጥ ትችላላችሁ። ስለዚህ እያንዳንዱ ቪዲዮ ላይ አርስ ክሪፕቱን በደንብ አስቀምጡ። አውትላይኑን እንዲህ በተቀመጠበት ሁኔታ አስቀምጡት። ይህ አውትላይን ማለት ጥግ ያለው ማለት ነው። ስቴፕ አንድ፣ ስቴፕ ሁለት፣ ስቴፕ ቶ ቤዚክ ማፕ ሰርተን የካንትሪ በሪጅን ከፋፍለን በዞን ከፋፍለን በወረዳ ከፋፍለን አስቀምጠ ነው። ይሄ በኋላ ላይ ለምትሰሩት ስራ ክሊክ እያደረጋችሁ ብቻ የምትፈልጉትን እየወሰዳችሁ የምትሰሩበት ነው። በሁለት ደቂቃ ውስጥ ቲቶሪያል እንደተከታተላችሁ ስጨርሱ የምትፈልጉትን አይነት ማፕ ትሰራላችሁ። ግን ስክሪፕቱን በስነስርዓት አስቀምጡት። ይሄ ቤዚኩ ሳይገባችሁ ወደ ሌላ መሄድ ስለማችሉ ይህም በደንብ ተረዱት። እየጻፋችሁና በደንብ አድርጋችሁ እየተለማመዳችሁ ሂዱ። ቤዚኩን ሳትይዙ ወደ ሌላ መግባት አንችልም። ታንክ ዩ ቬሪ ማች። የዚህ የመጀመሪያ ክፍል እዚህ ላይ ያበቃል። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ታንክ ዩ።